سما وي يانتم سرا وانجيل نو نش يام سرا وانجيل اونات نو دوكا يتنبيت بذات نو ميايو اونات نو بغباوبات تشيرشي بقى اني لا يناغر امريتو نو متازي اي وي سرا وي اغلغوت كونيم اغلغوت كونيم اكتيف نيدرك لك نو اوكي انتم دمو ازغاي مانغس اغلغاي نو كوالا اه دوكا ازغابي اندزي ليلا بسووتش نو يانته نغير يتياز دوكا قبات يالو سووتش لاي ميموارتو سووتش اونات نو ልብ ያስቆሰሉ ሰዎች እነት ነው አገልግሎት በር የሚያዘጉ ሰዎች እነት ነው በሐመት ሲም የሚያበላሽ ሰዎች ትክክል ነው ያንተ ሲም ይያከፋፈሉ ነው ያለው ትክክል ነው አገልጋይ ናቸው ትክክል ነው ካንተ ጋር አንድ ላይ እንጀራ የበላችሁ ነበር እነት ነው ግን ሲም ያበላሹ ነው ያለው ትክክል ነው አንተም የረሳ ነገር እነሱ ግን ያረሱ እነት ነው ትክክል ነው ያ ማዝገብ ዛሬ ገለብጣል አሜን ማዝገቡ ተገለብጣ ብሎ ማዝገቡ ተገለብጣ ዛሬ እናንተ ላይ የተነሱ ሰዎች ይከሸፋሉ አሜን እናንተ ላይ የተነሱ ሰዎች ይከሸፋሉ አሜን በእናንተ ላይ የተነሱ ሁሉ ይከሸፋሉ አሜን የሆነ ቦታ ላይ አገልግሎት ውስጥ ያገለግልክ ከዛ አገልግሎት እንዳይሆንልህ ከዛ አገልግሎት ኤክስ አርጉ ትክክል ነው ወጣ ትክክል ነው ለራስህ ላይ ለጀመርህ ስትደሙ ዝግት አርጉት ትክክል ነው ወጣ እነት ነው አሁን እዚ ባርኤ ጋር መሄድ እንዳታገለግል ከዚህ አገልግሎት ጋር እንዳትያዝ ከዚህ አገልግሎት ጋር እንዳትያዝ ይሄዱ አንተ ሲተድ ቅድማ ወደ ቸርቹ ይሄዱ ሲም የሚያጠፉ ሰዎች አሉ። ትክክል ነው። እነሱ ዛሬ መታዋቸዋል። አሜን። ኡናማሲፔራ መጀመሪያ እዝጋብሔር ሰዎች እየመሰሉ አሁን ዛሬ ደግሞ አውሬ የሆኑ ሰዎች። እነቱ ነው። እዝጋብሔር እንደዚህ እናገረኛል መትቻቸዋል። አሜን። ሃሌሉያ። ያ ቤተክርስቲያን ማገልገልተሽም ያንተ ራይ መጀመር አልቻልክም ስትጀምር ሎክዳውን ስትጀምር ሎክዳውን እየዘጉን ልክ ነው? ልክ ነው። ምንድነው? ወልደ አውሬ ደንጀልቀብ። እሺ። ሜሻነን ቢት እሺ አቺናርየተን እሺ ተቆነንጀርቀም አሪያኔ ናርየተን አማለ አማዝ ናርየተን አማገሩ በቃ ነመዋቀዮ ይወጣ ካራነት ታገርሱ ዘሬ ወልዳ ኢሰንትሮ ከዛም በኋላ ራይ ጀመረው አባረረው አሁንም ጀመረ አባረረው ረሻ ተስፋ ቆርጦ ምን ምን ዛሬ መጣ የዝጋብሔር ሰው ሆነ መንገድ እንደሳይ በየም ነው መጣለ ዱቁም ነመዋቀዮ ይወጣ ካራነት ታገርሱ ወደ ዝጋብሔር የጻፍክባቸው ሪፖርት 10 ነገር አለ እነቱ ነው 10 ነገር ያለው ማስተውሻ በመጻቆዱስ ጋርባ ላይ ሁንዲኑ ኢሱማን ታይ ወይ ደግሞ ሁሉ በርሱ ሆነ የሚል አንተ የጻፍክ በኦሮምኛ ነው ዱጋ ማስተሻ ከንከላላ ማስተሻ ጀርባ ላይ ምንድነው ብለው በአማርኛ በእኔ አማርኛ ልቀየር ነው ሁሉ በርሱ ሆነ የሚል አንተ ነው ሁንዲኑ ኢሱማን ታይ የሚል ባረሰ ተቹላ አጭራትኒ ጋፊ ኩዳን ባረፈተ አስር ነገር ነው ጻፍክ አንደ ዛሬ እዚህ ስትመጣ እኔ ጋር ስትመጣ ማላዳ እኔ ጋር ስትመጣ ማለት ነው ማታ ጸልዬ አዎ እስጋብን በመግለጥ ካሳየ ሄዳለሁ እነቱ ነው ካየው ማለት ነው በቃ ካየ ሄዳለሁ ከዛም በኋላ ምን እንደሆነ ተቀለ ካየ ሄዳል አንተ በዛው ከዚህ በፊት ነው መግለጥ ያየ እንጂ ማታ ሲጸልይ ጠፋ መግለጥ ዱጋዳ ራየለን ዱራ የሮ ዱራኒ ጂ አፍሩኬስ ነጥሙለት ማታ ግን አላየው አላየው እነዚህ ምን ይመጣው እሱ ግን የተኛው እሱ የተኛ ማለት ነው መግለጥ ካየ ሄዳለሁ ብሎ ነው የተኛው ትክክል ግን ማታ አላየው አላየ ምን ማለት ከዚህ በፊት ግን 1 2 3 4 ጊዜ በላይ አይታል አዎ ትላንት ግን ስትተኛ ጸልያለሁ መግለጥ ካየ ስለዛ እግዚአብሔር ወይ ካሳየው ይሄዳለሁ ብሎ ነው የተኛው ትክክል እነቱ ነው አንተ ግን አላየው ምን ማለት ግን መጣ ግን መጣ ትምህርቱ ግን አሁን ይመጣል አዎ ኢየሱስ ጌታ ነው አሜን እስማ የመጀመሪያ ጊዜ ሲታይ መገለጡ መጀመሪያ ጊዜ ያየ መገለጥ ህልሙ ለናገር አዎ ያ ህልም ካየ በኋላ አንድ አንድ 2 3 4 ሰዎች አማክራለ እና ስታማከረ ደሞ ሰዎቹ አልቀበልም አሉ ከዛ አልቀበል ደሞ ስለ አንድ ደሞ ሰውየው ሄዲ ዝጋቤ በሱ በኩል ይናገር ይችላል ብሎ ነገሩ አገልጋይ ነው እሱ አዎ ነገ ሌሎቹ ሾፉን አለፉት እነቱ ነው ሌላ እሱ ደሞ ሄዲ ብሎ የመጀመሪያ ህልም ነው የሚያወራ ከዛ ያየ ህልም እነላንተ ጸልየ ዮነ እነናንተ መካከለ ላይ ዮነ እጅ ላይ ያለው ዮነ ብራን ነገር ሲሰጥ አየው ትክክል ነው ቢትር ነገር ነው እነቱ ነው ቢትር ነው አስቀበልኩ ቢትሩ ተቀበለ ይሄርክ ያለው ሰዎቹ አንተ በርክበት ቦታ ላይ ይሄ ቢትር ምንድነው ብለው ሲሾፉልኝ በቢትር ስትመታቹ ሰዎች ሲወርቁ አየ አንተ እነቱ ነው አይ ወይኔ ዛሬ እንደዚህ እንላችሁ እንደዚህ እናንተ ያዘ እንደዚህ ለቆ ይሄዳል አሜን እስኪ ለቀቀኝ ብሎት አሜን ለቀቀኝ ብሎት
አሜን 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 ለቀቀኝ ብሉት ሃሌሉያ ከዛ ሌሎቹ አትድ ያሉ እሱ ደግሞ መጀመሪያ ጊዜ ሂድ ያለ ያ አገልጋይ አንዱ ብቻ ነው ሄደ አዎ ያ አገልጋይ ደግሞ በዘወይ ሶዮ በኖርማል ነው በአፉ ነው ሂድ ያለው አዎ ያ ሶዮ ቢትሪ ባየ ጊዜ ጀምሮ እየመጣ ሂድላል ማታ ማለት ነው ያ ሶዮ በአካል ሂድ ያለው ማታ ይመጣልና ሂድ ይችላል ሂድ ያለ ማታ ይመጣል ሂድ ሶዮ አይመጣል ማታ ይመጣል ሂድ ሉላባ በአካልም ኮዲ ብለዋል በአካል ሲባል አልመጣ ማታ ይመጣል ሂድ ማታ ይመጣል ሂድ እዚ ሲትመጣ እዚ ሲመጣ ድረስ ከአራትና ከአራት ጊዜ በላይ ነው አንተ ህልም ያየው ትክክል ነው ሲትመጣ ግን ህልም አይተ አልመጣም አልመጣም ለማየት ጸልክ አዎ አላየው አዎ ቀጥ ብለ መጣው ኢላለ መንፈ ማለት አብጁድ ራይነርግ ጂ አፍርጂሽን እደለብ ጆርጊ አዎ ኢላለ መንፈ ማለት አ በቃ አብጅቻዩ ራን ፈደረን አዎ እኔ አሁን አረዱ ዋኑፍ እኔ አሁን ላስተውስ ሁሉ ላስተውስ አዎ አሁን ሶስት ይቀራል ሶስቱም ልጅ አንደኛ ነገር ያለው ህልሙ አዎ ሶስቱ ይቀራል ሰድስ ያባ ሰድስ ይትሙ ኦኬ ጠራና ይሄ የዝጋብር ቅባት ነው በየ እንደ ቀለበት ነገር በእጅ ላይ አረጋ ሰጣ ኡነት ነው ወይኔ ወይኔ ከሁሉ ህልሞች ግራ ያጋባ እሱ ህልም ነበር አንተ ትክክል ነው ምንድን ነው እኔ ወንድ ነኝ እንዴት ነው ዝጋብር ሰው ቀለበት አረጋኝ በለ ሰው ሁሉ ሰው ጠየቁ ምንድን ነው ይሄ ቀለበቱ እኔ ወንድ ነኝ እሱ ይምን አንዱ ራሱ እሱ እኮ ሌላ መንፈስ በመንፈስ ዘራ እንዳይዲያል ኤው ያዩ ህልም ውስጥ ሁለቱ አለች አሁን ሁለቱ ነገር ያለው እቺ ህልም ግን አነጋገሪ ነው የሱ ራሱ ግራ ገባ ጠያቂ ሆኖብኝ ምንድን ነው የተባለቀቻል እኔ አንተ ከዚህ በኋላ የዝጋብ ጸጋ ካፍ ያለው በእዬ ቀለበቱ አወጣና ሰጠው ከዛ ከእጁ ቀለበቱ ተሸሰተ ለተ የደረሰ ሶስ ያማከል እሱ ራሱ በሌላ መንፈስ ነው የሚያገለግለው ያ መንፈስ ነው ያካፈለ እንጂ የዝጋብ ጸጋ አይደለም አንተ እኮ ወንድ ነህ እሱ እንዴት እንደዚህ ያደረገ በለ ጠያቂው ሲያስገባ አዎ ከዛ ፈራውና ዲሴራ በቃ ቀጥቶክ አልኩለዛ ኩርሳይ ኩርማታ ዛሬ መጣ ህልሙ አይ ላይ ብሎ ስተኛ ዝጋብር አዋቀተለ ከለከለ እስኪ አንዚ ያከለከለ ብሎ ኦኬ ስለዚህ አሁን ትልቁ ህልሙ ውስጥ ያለው ያንተ ትልቁ ህልሙ ጥያቄች እቺ ናት ቀለበቱ ናት የብትሩ ማደለችም ቀለበት ነው እቺ ቀለበቱ ግን እስከን ዛሬ ድረስ እዚ እስከምትመጣ ድረስ ቁጭ ብለ ራስ ጋር ያወራ ነበር አሁን እኔ በትንቢት ቢያነሳ ምን ብዬ ስለ ቀለበቱ ያወራ እሱ አሁን ጨነቀ ህልሙ ለመውራቱ ነው በኢየሱስ እኔ እናንተ እንታውቃለ አረ ፍጹም ቆይ ሁለት ቀራል ቆይ ሁለት ቀራል ሁለት ቀራል ሁለተኛው አሁን ማታ አንድ ሰው መጣ ወደ አንተ አንድ ሰው መጣና እንደዚህ ቀኝ እጅ ያዘና ወደ ላይ አነሳና ሂድ ብሎ ፈቶ ለቀቀ ትክክል ነው እየሄርክ ያለው በረርክ እንደ አየር ላይ እነጥ ነው አየር ላይ እየበረርክ ትክክል ነው እንደዚህ እኔ ሜዳ ላይ ያገለገልኩ ነበር አዎ እየበረርክ አውሮፕላን አይደለም አንተ ነው እየበረርክ ያለው ትክክል ነው መጣ እንደ ሜዳ ላይ ወረርክ እነጥ ነው ስትወርድ ደሞ እኔና አንተ ተገናኘን ትክክል ነው ስትበር ግን እንደዚህ እጁ እንደዚህ ይዞ አነሳውና ልክ እጁ አነሳና ማታ እኮ እጁ አነሳና ወደ ውጭ አወጣና ሶዮ እየሄደ እኖ በረረው ማራዶኒ ቫኒያስ አሜን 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 እየበረረ ማን ያገኘው ሜዳ ላይ እኔ ያገኘው አንተ ያገኘው እኔ ሳገኝ ነጋ ሜዳ ገመቶ እኔ ጋር ሜዳ ላይ መጥቶ ወረደው አንድ ከባድ ተቃዋሚ ሆነች ሴት ነበረች ከዛ ወደ አድራሽ ስልት ወደ ሜዳ ልትገባ ስትል ከለከለች እነት ትክክል ነው ከለከለች እነት ነው ከለከለች አዎ ያ መንፈስ ነው ወግቼዋለሁ አሜን ያለይባኒያ ሳቱሉ ቡኒ ሙኒያ አሜን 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 ሉክ አንተ ኮአላ እንዳትራመድ የራኢ እንቅፋት ሆኑ ሰዎች አያለሁ እነት ነው እንወዳለ ይያሉ ትክክል ነው ትክክል እነት ነው እነ ጃኑ ሳኪያ ሃሌሉያ ኢየሱስ አሜን አሜን እንደዚህ ይዟል እንወዳለ
ካንተ ያለለይም ሚሉ አካል አለ ያ ሰው ነው ሜዳ ላይ ያገኘው ለከኖ አው ትክክለው እኔ ሚያቃት እንዴት እዚህ ወደዚህ መጣች አልክ አው እሷን አትመተው ከለከለችው ትክክለው አ ኢየሱስ ጌታ ነው ገብቷል ላዲያስ ገብቷል አው ገብቷል አው አ እስኪ ይብለው እስኪ እና ኦሬዲ አንደኛ ይሄ ቃል ነው አንተ ራስህ ፈታለ የመንፈሱ ውጋ ብለ ነው የፈታ ጉዳዩ እቺ ፈታል አው ሶ አራተኛ ደሞ ለምጣ አራተኛ ላይ አራተኛ ላይ እህ አታለማጎነጽፋ እህ ሲወረወራየው አው አንተ ያየው ግን አይደለም አው ትልቅ ፎጣ ነገር አይ ፎጣ ነው አው ትልቅ ነው አው እለው ላይ ደሞ ላይን ኦፍ ጁዳ ይላል አው እለው ጽፈ ያለ ኢየሱስ ጌታ እህ ፎጣ አይደለም አው ያ ፎጣ ሲመጣ ሰጣለሁ ኢየሱስ ጌታ አሜን ምን ነው አያ ያ እትስለ የሮድ ስለ አችተው የሮድ ፎጣ ካነፎቱ አብጁ ሰነ ያደድ አርኩ አንተ እኔ ሲወርወር ነው ያየው አው አብጁ እኔ ፎጣ አይደለም ትልቅ ነው ልክ ነው ግን ትልቅ ፎጣ ሲወርወር አየና ፎጣ አየና ከህልሙ ጋር ማች ስታረግ ግን ፎጣ አይደለም አንተ ያየው ትልቅ ፎጣ ነው ያየው ህልሙ ግን አሁን እጅ ላይ አዙ ትንሽ ፎጣ ነው ኡላ ዳንያ ተፈጸመ